ጠይቃለን። ጨዋታው እንደቀጠለ ነው። መሃል ላይ ደስ የሶስት ቁጥር በረጅሙ አደገኛ ኳስ ደሴ የመጀመሪያን ጎል አስቆጥሯል። አደገኛ ኳስ ሶስት ቁጥሩ በረጅሙ ያሻማን ኳስ ስምንት ቁጥሩ የደሴው ግሩም ኳስ አስቆጥሯል። ጨዋታው እንደገና ተጀምሯል። ተለ ነው አበበ በረጅሙ መታ ሻማው ዘካሪያስ በጭንቅላቱ አሸ ጎል ጎል አሸናፊ ዘካሪያስ በጭንቅላቱ የገጨውን ኳስ በሚገርም ሁኔታ አስቆጥሯል። ግሩም ኳስ ግሩም ጎል አበበ ያሻማውን ዘካሪያስ በጭንቅላቱ የገጨውን አሸናፊ በእግሩ ከመረብ አገናኝቷል። አዞዎቹ ደስታቸውን እየገለጹ ነው። የአርባ ምንጭ ከተማ ደጋፊዎችም ሄሎ ሄላሎ እያሉ ቡድናቸውን እያበረታቱ ይገኛሉ። ኳሱ እንደቀጠለ ነው። አርባ ምንጭ ከተማ አንድ ደሴ ከተማ አንድ። እንዳልክ ሰማ ጎል ጎል አሼ አሸናፊ 17 ቁጥሩ ሁለተኛውን ጎል አስቆጥሯል። ግን ተጎድቷል። ፍትጊያ ነበረው። ጨዋታው እንግዲህ ሁለተኛው 45 ከጀመረ በጥቂት ደቂቃዎች 40 ምንጭ ከተማ ሁለተኛውን ጎል አስቆጥሯል። ይሳቅ ተገኝ ጋር ይገኛል። ኳስ ፍቃዱ አገባ። ፍቃዱ መኮንን ሶስተኛውን ጎል ተቀይሮ ገብቶ ለአዞዎቹ ፍቃዱ መኮንን ጋሞኛ ጭፈራ እያሳየ ነው። ተቀይሮ ገብቶ ፍቃዱ መኮንን ሶስተኛውን ጎል ለአዞዎቹ አስቆጥሯል። ግሩም ኳስ ፍቃዱ መኮንን ሶስተኛውን ጎል ለአዞዎቹ አስቆጥሯል። ፍቃዱ ደጋፊዎችን ጨፍሩ እያለ ነው። ግሩም ኳስ አስቆጥሯል። አዞዎቹ የአዞዎቹ ደጋፊዎች ደስታቸውን እየገለጹ ነው። ፍቄ ይችላል እያሉ ነው። እንዳልካቸው ጥሩ ቅጣት ምት መቺ ተጫዋች እንደሆነ ይታወቃል። እንዳልክ መታው። ደስታቸውን እየገለጹ ነው። አዞዎቹ አራተኛ ጎላቸውን አስቆጥረዋል። ምን አይነት ኳስ ነው እየተመለከትን የምንገኘው። አዞዎቹ አልተቻሉም። ኦ እንዳልካቸው በግሩም ሁኔታ ኦ አስቆጥሯል። ጨዋታው ተጀምሮ አሴ በረጅሙ ዘካሪያስ የሚደርስበት ይመስላል። ዘካሪያስ ደረሰ። ዘካሪያስ ለፍቃዱ ፍቃዱ መኮንን ሁለተኛውን ጎል አስቆጥሯል። ፍቃዱ መኮንን አምስተኛውን ጎል ለአዞዎቹ ለራሱ ሁለተኛውን ጎል ግሩም በሆነ መልኩ አስቆጥሯል። ዘካሪያስ ያሻማለትን ኳስ ድንቅ በሆነ አጨራረስ እንግዲህ ከመረብ አገናኝቷል። ጨዋታው ተጠናቋል። አርባ ምንጭ ከተማ 5-1 በሆነ ውጤት ደሴ ከተማን አሸንፈዋል። 18ኛ ሳምንት የኢትዮጵያ ከፍተኛ ሊግ ጨዋታ በአርባ ምንጭ ከተማ አዞዎቹ አሸናፊነት ተጠናቋል።